ፈጣን የህዝብ ቁጥር እድገት በኢኮኖሚ ላይ የሚኖረው አሉታዊ ወይም ደግሞ መነሻ ላይ እንዳልኩት አዎንታዊ ጎኑን አንስተን ይዞ ለኢኮኖሚ ማደግ ወይም ደግሞ ለኢኮኖሚ ማሽቆልቆል አስተዋጽኦ ምን ይመስላል የሚለው። የህዝብ ቁጥር በጨመረ ቁጥር ኢኮኖሚ ላይ ጫና ይፈጥራል። ስለዚህ የህዝብ ቁጥር መገደብ አለበት፣ እርምጃ መውሰድ አለባቸው የህዝብ ቁጥር ለመቀነስ የሚል አመለካከት አለ። ነገር ግን ሌሎች ደግሞ የለም፣ የህዝብ ቁጥር መጨመር ለኢኮኖሚ ይህን ያህል ኢኮኖሚክስ እድገትን አይገድብም። የህዝብ ቁጥር ሲጨምር ብዙ አምራች ኃይል ይፈጠራል፣ ሰፋ ያለ ኢኮኖሚ የገበያ እድል ይፈጠራል። ሰዎች ደግሞ ያው በተፈጥሯቸው አዳዲስ ሀሳብ ማፍለቅም ስለሚችሉ ቴክኖሎጂ ይስፋፋል። ስለዚህ የሰው ቁጥር መብዛት በኢኮኖሚ ላይ አሉታዊ ተጽዕኖ የለውም። ሶስተኛው አስተሳሰብ ደግሞ የህዝብ ቁጥር በራሱ የኢኮኖሚ እድገትን ወይ አያፋጥንም ወይም አይገድብም ብሎ የሚከራከሩ ተመራማሪዎች አሉ። የህዝብ ቁጥር መጨመር ወይም መቀነስ ሳይሆን ዋናው ወሳኝ ምክንያት የእድሜ ስብጥሩ ነው ብለው የሚያስቡ ተመራማሪ ከ15 ዓመት ጀምሮ እስከ 64 እስከ 65 ዓመት እድሜ ገደቡ ያለው ህዝብ አምራች ኃይል ተብሎ ነው የሚወሰደው። ስለዚህ ብዙ ህዝብ በዚህ የእድሜ ክልል ውስጥ ያለ ከሆነ ከ15 ዓመት እስከ 65 ወይም እስከ 64 ያለው ከሆነ አምራች ኃይል ስለሆነ ለኢኮኖሚው እንዲያውም አዎንታዊ አስተዋጽኦ ያደርጋል፣ ይህም ኢኮኖሚ እንዲፋጠን ያደርጋል። አምራች ኃይል ነው፣ ትኩስ ኃይል ነው። ስለዚህ ይህንን ኢኮኖሚን ያፋጥናል እና ትልቅ ግብአት ነው ብሎ የሚያስቡ በእኔ ግምት የህዝብ ቁጥራችን መብዛቱ አደጋ ይዞ የሚመጣበት እድል እንዳለ ይታየኛል። ኢትዮጵያ ከስነ ህዝብ ትሩፋት ልታገኝ የምትችለው እድል አለ። አደጋ ሆኗል ለማለትም ገና ነው፣ ተጠቅመንበታ ነው ማለትም ገና ነው። ቻይና 1 ቢሊዮን ህዝብ ኑሯት ምን ሆነች የሚሉ ሰዎች አሉ። በእኔ ግምት ቻይና ይሄ ዋን ቻይልድ ፖሊሲ እኮ ያወጣችው አደጋው እንዳለ ስለታወቀ ነው። ያንን መናገር ብዙ ሰዎች ይዘነጋሉ። አንደኛው የሚነሳው ሀሳብ የሀገራችን የጥቅል ምርቱ ጋር የህዝብ ቁጥር እድገት እኩል መሄድ ከሆነ ችግር የለውም ሀገራዊ ምርቱ ጋር የሚልም ነገር አለው። ግን አሁን እኛ ባለን ሁኔታ በደንብም እየተመረተም አይደለም፣ የሚበላውም በጣም ትንሽ ነው ያለው እና ከሱም አንጻር አይተን ነው ቅድም እንዳልከው። ግን ምንም አይነት ውይይትም ሆነ ክርክሮች ስላልተነሱበት ሀሳቡ ላይ አንስተኸው በደንብ ጥያቄ ውስጥ የነበረ ስለሆነ በደንብ አንስተ ነው እንድንሄድ ብዬ ነው። የስነ ህዝብ ጉዳይ የፖለቲካ ጉዳይ ነው እኛ ሀገር ላይ መቼም እንደ ብዙዎቹ ጉዳዮች ማለት ነው። እና አንደኛው በህገ መንግስቱም የተደነገገ ነገር አለ። የፌዴሬሽን ምክር ቤት ለማግኘት የምርጫ አካላሉ እነዚያ ሁሉ ነገሮች ራሱን ህጋዊ መሰረት የሚመስል ነገር ስለሰጠው ፖለቲከኞች የሚጠቀሙት የህዝብ ቁጥርን እንደ በዚህኛው መንገድ ይጠቅማል አይጠቅምም ሳይሆን ክልል ለመሆን ዞን ለመሆን ወረዳ ለመሆን በተለያየ መንገድ እንደዚህ አይነት መሳሪያ ስለሚሆን ነው የአንደኛውም የስነ ህዝብ ፖሊሲ ንግግር የሚያልበቃው የሚልም ሀሳብ አለ። እና አንደኛው ለንግግር አለመበቃቱ ራሱ ምን አይነት እንትን አለው ጉዳት አለው? ምንድን ነው ማድረግ ያለብን ወደፊት እንደዚህ አይነት ነገሮችን ለማስወገድ? እኔ አይ ቲንክ ይሄንን ኦፕንሊ ካንድድሊ ግልጽ በሆነ መንገድ ይሄ ነገር መድረክ ላይ ወጥቶ መናገር መቻል አለበት። ትንተና ሊሰራበት ይገባል፣ ጥናት ሊደረግበት ይገባል። ሌሎች ሀገሮች ልምድ ምንድን ነው የሚያመለክተው፣ ምንስ መደረግ አለበት የሚለው አይ ቲንክ በዝርዝር መታየት ያለበት ይመስለኛል። ብለሸዋል አንቺ። አሁን ባለው ሁኔታ በጀት የሚመደበው በአብዛኛው በህዝብ ቁጥር ላይ ተመስርቶ ነው። የፖለቲካ ውክልና የሚመጣው በአብዛኛው በህዝብ ቁጥር ላይ ተመርክቶ ነው። እነዚህ ነገሮች የህዝብ ቁጥር ችግር ነው አይደለም የሚለውን ውይይት ውስጥ እንዳይገባ እንደ ኢንሴንቲቭ ሆኖ አገልግሏል የሚል ግምት አለኝ በራሴ እና ማንም በዚህ ደረጃ ላይ ይሄንን ነገር እስቲ እንወያይበት፣ እስቲ ይሄንን ነገር ምንድን ነው መፍትሄው የሚለውን ለማየት ዝግጁነት ያለ አልመሰለኝም። እና እኔ አሁንም ቢሆን
የትኛው አስተሳሰብ ነው ገዢ ሊሆን የሚችለው በኢትዮጵያ ውስጥ የሚለውን ነገር እዛ ድምዳሜ ላይ ለመድረስ በቂ የሆነ ጥናት መሰራት አለበት፣ ውይይት መደረግ አለበት፣ ክርክር መደረግ አለበት። ስለዚህ ከፖለቲካ እንትኑ ወጥቶ በአገሪቱ ላይ ሊያደርስ የሚችለው በኢኮኖሚው እንትን ላይ ሊያደርስ የሚችለውን ጫና በግልጽ ተወያይተን ከዛ በኋላ ከፖለቲካው እንዴት እናስታርቀው የሚለውን ነገር ለውይይት መቅረብ ያለበት ይመስለኛል። ይሄ ይሆን አይደለም እኔ በእኔ ግምት በእኔ አመለካከት። እንግዲህ የቀድሞ መሪያችን አንድ ወቅት ላይ የተናገሩት ነገር ገዢ ሀሳብ ሆኖ ለብዙ ጊዜ የቆየ ይመስለኛል። ይሄ ቁጥር አንድ ጊዜ ይሄ የህዝብ እድገት መብዛቱ ችግር ነው የሚል ሀሳብ ቀርቦ ነበር አንድ ወቅት ላይ አስታውሳለሁ። እና እሳቸው ምንድን ነው ያሉት? አይ አንድ ሰው እኮ አንድ ሰው ሲወለድ ሁለት እጅ ይዞ ነው የሚወለደው፣ ሁለት አምራች እጅ ይዞ ነው የሚወለደው። ስለዚህ ችግር አይሆንም የሚል አስተሳሰብ እንዳራመዱ አስታውሳለሁ። ያ ደግሞ ባለፉት ዓመታት በነበረው የፖለቲካ አመለካከት ገዢ ሀሳብ ሆኖ የቆየ ይመስለኛል። እና ብዙ መድረክ ላይ ያንን ሀሳብ ሲራመድ ሰምቻለሁ። ስለዚህ ለምሳሌ የመሬት ጉዳይ የህገ መንግስቱ ውስጥ የተጻፈ ስለሆነ ክርክርም አይደረግበትም ተብሎ ብዙ ጊዜ ሲባል ቆይቷል። ልክ እንደዛው እሳቸውም ሀሳብ ገዢ ሆኖ ብዙ ሰዎች ክርክር እንዲደረግበትም ፈቃደኞች እንዳልነበሩ አስታውሳለሁ። በዚህ ደረጃ እና እኔ አይ ቲንክ ካንዲድ የሆነ ግልጽ የሆነ ጥናት ያስፈልጋል። በጥናቶቹ ላይ ተመስርቶ ደግሞ ውይይት ያስፈልጋል፣ ክርክር ያስፈልጋል። ያንም በዛ ላይ ተንተርሶ ምን አይነት ድምዳሜ ላይ እንድረስ የምችለው ልንደርስ እንችላለን የሚለውን መወሰን ይቻላል ብዬ አስባለሁ። እና አሁን ላይ የለም በቃ አይረባም ወይም የህዝብ ቁጥር መብዛት አደጋ ነው ወይም አደጋ አይደለም ብሎ ድምዳሜ ላይ መድረስ እኔ ትክክለኛ አካሄድ አይመስለኝም። መነጋገር አለብን፣ መወያየት አለብን፣ መከራከር አለብን። ብዙ የተለያዩ አስተሳሰቦች ቀርበው ገዢ ሀሳብ የሚሆነው አይ ቲንክ ነጥሮ መውጣት ያለበት ይመስለኛል። አሁን የህዝብ ቁጥሩ ችግር የለው የሚሉት ግን ከአምራች ነው ከሚለው ሀሳብ ብቻ ነው እና ከፖለቲካው ብቻ ነው ማለት እንችላለን? ቅድም ብያለሁ፣ አምራች አንደኛ ይሄ እንትን ይሄን አሁን ለምሳሌ እንዳልኩት የእድሜ ስብጥሩ ከ15 ከ65 ያለው ችግር የለውም አምራች ነው፣ እድል ነው፣ ልጠቀምበት እንችላለን፣ ኦፖርቹኒቲ ነው የሚለው አስተሳሰብ እንደ ቅድመ ሁኔታ የሚያስቀምጧቸው ነገሮች አሉ። ቅድም የጠቀስኳቸው ነገሮች አሉ። የትምህርት ነገር፣ ትምህርት ላይ የምናደርገው ኢንቨስትመንት፣ ጤና ላይ የምናደርገው ኢንቨስትመንት፣ መልካም አስተዳደር ላይ፣ ስራ ፈጠራ ላይ የምናደርገው ኢንቨስትመንት ይወስነዋል። ይህን እድል ለመጠቀም የሚያስችል ሁኔታ፣ ነባራዊ ሁኔታ ይፈጠራል አይፈጠርም የሚለው እነዚህ ሁኔታዎች፣ እነዚህ ቅድመ ሁኔታዎች ሲሟሉ ነው። ያንን ካላደረግን ግን አደጋ ሆኖ ነው የሚወጣው። ይሄ እድል መሆኑ ይቀርና አደጋ ይሆናል ነው አስተሳሰቡ። እንደዛ ነው። እና አደጋ የሚሆነው ግን በምንድን ነው? ለምሳሌ የእድሜው እየገፋ ስራ ከሌለው ወጣት እኮ ጉልበት በኢሞሽን በስሜት ብዙ ነገር ሊያደርግ የሚችል ኃይል ነው። ስለዚህ ይሄ ሲቪል ስትራይቭ የምንለው የፖለቲካ አለመረጋጋት ይመጣል፣ ነውጥ ይመጣል፣ ይህ ነው ብዙ ነገሮች ይፈጠራሉ። በአጠቃላይ ለምሳሌ የአረብ ስፕሪንግ ላይ የተፈጠረ ሁኔታ ኢትዮጵያ ውስጥ ሊፈጠር የማይችልበትን ምክንያት አይኖርም በአግባቡ ካልተጠቀምበት። ስለዚህ አደጋው ይህን ወጣት በአግባቡ የምንጠቀምበት ከሆነ እድል ነው፣ መልካም አጋጣሚ ነው። ነገር ግን በአግባቡ እሱ ላይ ካልሰራንበት አደጋ ነው። ማለት ስራ አጥነት ራሱን የቻለ ትልቅ አደጋ ነው። ለፖለቲካውም፣ ለኢኮኖሚውም፣ ለማህበራዊ ቀውስ፣ ብዙ ቀውስ ነው የሚፈጥረው፣ በማህበራዊም፣ በፖለቲካውም፣ በኢኮኖሚውም። ስለዚህ ቀላል ነው ብሎ ማሰብ የሚቻል አይመስለኝም። ጉዳቱ ምን አስቤ ነው እኔ የእድሜ መዋቅር ማ ወደፊት የኢትዮጵያ ሕዝብ እየቀነሰ ይሄዳል ተብሎ ይታሰባል። እንግዲህ ምናልባት በተለያየ መንገድ የስነ ሕዝብ ፖሊሲዎች በተሻለ የሚሰራም ከሆነ የተለያዩ ውይይቶች የሚመጣ ከሆነ የውልደት መጠኑ እየቀነሰ ሊሄድ ይችላል የሚል ሀሳብ አለ። ብቻ በተባበሩት መንግስታት ድርጅትም የተጠና እንዲሁም በአንዳንድ የፖሊሲ ሀሳቦች ላይ የሚቀርቡ ነገሮች ማለት ነው። እና የእድሜ መዋቅሩን እየቀየረብን ሄዶ በኋላ ላይ ጉዳት ላይ የምንደርስ ይመስላል። እንደሁን አሁን ስታወራ ይመጣልኝ ነው ምናልባት ካልተጠቀምንበት በዚህ መሀል ያለ ምንድን ነው እየሆነ ያለው? እንግዲህ ምንድን ነው ያው የህዝብ ቁጥር የሚጨምረው በሞትና በውልደት መካከል ያለው ልዩነት ሲሰፋ ነው።
አሁን ባለው ሁኔታ ይሄ ዲሞግራፊ ትራንዚሽን የሚሉት ዲሞግራፎች ዲሞግራፎች ማለት ነው። የጤና አገልግሎት ሲስፋፋ ይህ ነው ሁኔታው ሲመቻቹ ምን ሲሉ የሞት ምጣኔ ይቀንሳል። በመጀመሪያ አሁን አንድ 4-5 ስቴጆች አሉት ይሄ ዲሞግራፊ ትራንዚሽን የሚሉት። ስለዚህ መጀመሪያ ላይ ይህ ነው ሁለቱም ከፍተኛ እንትን ላይ ናቸው። የሞት ምጣኔም ከፍተኛ ነው። ምክንያቱም ብዙ ሰው ስለሚሞት ያው አንድ ሰው ልጅ መውለድም እንደ ኢንቨስትመንት ነው የሚታየው በሶሳይቲ ውስጥ እና ብዙ ሰው የሚሞት ከሆነ ያንን ለመተካት ብዙ መውለድ አስፈላጊ ነው። ስለዚህ የውልደት የፈርቲሊቲውም ከፍተኛ ነው፣ የሞት ምጣኔውም ከፍተኛ ነው። ስለዚህ ናቹራሊ የህዝብ ቁጥር መጨመሩ ይሄን ያህል አይደለም። ግን የጤና አገልግሎት ሲስፋፋ ሁኔታው ሲሻሻሉ ሞት ይቀንሳል፣ የውልደት መጠን ግን በዛ ደረጃ አይቀንስም። ስለዚህ ጋፑ ይሰፋል ማለት የህዝብ ቁጥር ይጨምራል ማለት ነው። ይሄ ወጣት የምንለው እንትን እየጨመረ ይሄዳል ማለት ነው። ስለዚህ መሀል ላይ እየወፈረ ይሄዳል እና ይሄ ሁኔታ በዚህ ሁኔታ የሚቀጥለው 1-5 ስቴጆች አለ። ስለዚህ ምንድን ነው የሚሆነው? ቀድመን እዛ ስቴጅ ውስጥ ከመግባታችን በፊት ኢንቨስትመንቱን ማስተናዳት ይኖርብናል። እሱ ከመጣ በኋላ አይደለም ማሰብ ያለብን። ይሄ ነገር እየመጣ ነው፣ ትሬንዱ እንደዛ ነው። ልክ አሁን እንዳልሽው የውልደት መጠን እየቀነሰ ነው፣ ኢትዮጵያ ውስጥ እየቀነሰ ነው። አንድ ኢትዮጵያ በዲሞግራፊክ ተርም ኢትዮጵያ እንደውም ትልቅ ሽግግር ያደረገች ሀገር ተብላ ነው የምትወሰደው በፈርቲሊቲን በመቀነስ ደረጃ። እርግጥ ያው የተለያዩ ጭቅጭቆች እንዳሉ ሆነው ማለት ነው እሱን በሚመለከት እና ኢትዮጵያ ጥሩ አቋም ላይ እንዳለች ነው አሁን ያለፈው ሌተስት የዲኤችኤስ ዴታ የሚያመለክተው። አይ ቲንክ 4.7-4.6 አካባቢ ይመስለኛል የውልደት ምጣኔ። ስለዚህ ይሄ እንግዲህ ከስድስት ገደማ ነው በ15 ዓመት ውስጥ ወደ 4.6-4.5 የተደረሰው። ይሄ ትልቅ መርታ ነው እና ይሄ ሁኔታ ይቀጥላል። አንዱ ምንድን ነው አንዱ እሳቤ ምንድን ነው የቅድም ያላነሳሁት ምናልባት የውልደት መጠን መቀነስ ኢኮኖሚን የኢኮኖሚ እድገትን ይወስናል ወይም አይወስንም የሚለው እንዲያውም ሪቨርስ መታየት አለበት የሚሉም አርጊመንቶች አሉ። ኢኮኖሚ ባደገ ቁጥር የውልደት መጠን ይቀንሳል ናቹራሊ። ስለዚህ የትኛው ነው ሪሊ አስተዋጽኦ ለየትኛው ነው አስተዋጽኦ የሚያደርገው የትኛው ለየትኛው አስተዋጽኦ እያደረገ ነው የሚለውም ራሱ የክርክር መድረክ ነው ቤዚካሊ። ስለዚህ አንዳንዱ ምንድን ነው ኢኮኖሚው ካደገ የውልደት መጠን አውቶማቲካል ይቀንሳል። ምክንያቱም ሴቶች ስራ ሲያገኙ፣ ሴቶች ትምህርት ቤት ሲሄዱ ያው የሚያገቡበት እንትን ዲሌይድ ይሆናል። ለመውለድም የሚወልዱትም ልጅ መጠን ያንሳል ስራ ላይ ስለሚውሉ አዌርነስም ስለሚኖር። በዚህ ሁኔታ ራሱ የኢኮኖሚ እድገት መምጣቱ ራሱ የውልደት እንትኑን ፈርቲሊቲውን ይቀንሰዋል የሚልም አስተሳሰብ አለ፣ የሚልም ክርክር አለ በዚህ ደረጃ። ስለዚህ ኢትዮጵያ ውስጥ እንዳልሽው እየቀነሰ ነው፣ ወደፊትም መቀነሱ አይቀርም። ግን ኢኮኖሚው በሚያድግበት ፍጥነት ነው ወይ እየቀነሰ ያለው የሚለው ነገር ነው ትልቁ ነገር፣ ትልቁ ወሳኝ ጥያቄ መሆን ያለበት እና በእኔ አስተሳሰብ እዛ ደረጃ ላይ ገና አልደረስም። በአንድ ሴት ይሄ ትወልድበታለች ተብሎ በሚታሰበው የእድሜ ገደብ ውስጥ አይ ቲንክ ከአራት ልጅ በታች ሲሆን ነው ይሄ ወደዛውም ሽግግሩ የሚመጣው ወይም ደግሞ የዲሞግራፊ ዲቪደንዱ ሊታሰብ የሚችለው የሚልም አሳስባል። ልክ ነው እንደተባለው ሴቶች ትምህርት ቤት ሲሄዱ ስራ ሲይዙ የመውለጃ ጊዜያቸው እየረዘመ ነው የሚሄዱ የሚያገቡበት እንትን ድሜ እንትን ይላል ልጅ ሆነው አያገቡም ማለት ነው። ስለዚህ እንትኑ ይጠባል እና ብዙ ልጅ የመውለድ ድሉን ያሳንሳል። ሀገር የሚመሩት ሰዎች ፖሊሲም ሲያወጡ አሁን ላይ ያለውን ህዝብ ቁጥር ብቻ ሳይሆን ወደፊት ምን ያህል ህዝብ ቁጥር ሊጨምር ይችላል በማለት ነው ኢንቨስትመንት ላይ ወይም የተለያየ ነገር ላይ መሰማራት ያለባቸው ከስነ ህዝብም አንጻር ማለት ነው። ግን ለእኔ አሁን እየታየኝ ያለው ነገር አንድ ጥያቄ ያነሳብኝ፣ በዛ መጠን እያመረተን ነው ብለን ማሰብ እንችላለን ወይስ ያን ያህል ባለሙያዎችም ሆነ በተለያየ መንገድ ላይ ያሉ ሰዎች ምርትን ማሳደግ ላይ በጣም እየሰሩ ነው ማለት እንችላለን አሁን ባለን ሁኔታ ውስጥ? አሜን በአጠቃላይ ያው ምርታማነታችን ዝቅተኛ ነው። በግብርናውም ቢባል በሰርቪሱም ሴክተር
አምራች ኢንዱስትሪውም ላይ ያለው የምርታማነታችን በጣም ዝቅተኛ ነው። ግብርናው ላይ አይ ቲንክ የሚታወቅ ነው። ምንም ጥያቄ ውስጥ የሚገባ አይደለም። ብዙ ሰው ትንሽ ምርት ነው የሚያመርተው። ስለዚህ ምርታማነታችን በጣም ዝቅተኛ ነው። የሽግግርም እየተደረገ ያለው ከግብርና ወደ አሁን ለምሳሌ ያለፉትን 10 ዓመታት እንግዲህ ጂቲፒ ብለን ነው ስንተረጉም ስንመራበት የነበረው ኢኮኖሚ ፖሊሲ የእድገትና ትራንስፎርሜሽን ፖሊሲ ተብሎ ነው። እና ምንድን ነው ሀሳቡ? የዝቅተኛ የማምረት አቅም ካላቸው ሴክተሮች ወደ ከፍተኛ የማምረት አቅም ወዳላቸው ሴክተሮች ሽግግር ማድረግ ነው እንትኑ። የምናየው ግን ያለው አንደኛ ሽግግሩ በጣም መጠነኛ ነው፣ በጣም ትንሽ ነው። ያም ሽግግር እየተደረገ ያለው ለምሳሌ ከግብርና ወደ ሰርቪስ፣ ወደ አገልግሎት ሰጪ ኢኮኖሚ ሰጪ ሴክተር ውስጥ ነው ያለውም ትንሽ ሽግግር የሚታየው። ወደ ግብርና ወደ ማኑፋክቸሪንግ አይደለም እየሄደ ያለው። አገልግሎት ሰጪ ውስጥም ይሄ ግሎባላይዝድ የምንላቸው ሰርቪሶች አሉ። በፋይናንስ በቴክኖሎጂ በመሳሰሉት ላይ ቢሆን ጥሩ ነው፣ ግን በዛም አይደለም። አንዳንድ ጥናቶች የሚያሳዩት ከግብርና የወጣው ኃይል የሚገባው የሚሰማራው በአብዛኛው ይሄ ትራዲሽናል የሆነ ይህ ነው ሙዚቃ ቤት ምናምን ያለ አይደለም፣ ቡና ማፍላት፣ እንደዚህ አይነት ነገሮች ውስጥ ነው እየሄደ ያለው። እና ስለዚህ ምርታማነትን መጨመር ትልቅ ተግዳሮት ነው ኢትዮጵያ ውስጥ ትልቅ ችግር ነው። እና እሱ ለብዙ ነገሮች መንስኤ ነው። ኢንፍሌሽንም ብንል አንዱ ትልቁ መንስኤ እሱ ነው። ዲማንድ ማነው አቅርቦትና ፍላጎት አልተጣጣሙም። አቅርቦቱ ደግሞ ምርታማነታችን በጣም ዝቅተኛ ስለሆነ ከተወዳዳሪ መሆን የምንችልባቸው ሁኔታዎች በጣም ዝቅተኞች ናቸው፣ በጣም አነስተኛ ነው። ስለዚህ ምርታማነታችን አሁን የውጭ ኢንቨስትመንቶች ይመጣሉ እዚህ ሀገር እና እነሱ አንዳንዱ የሚመጡበት የሚሳቡበት እንትን ያው ደግሞ ዝቅተኛ ነው ምናምን ምናምን ተብሎ ነው። ግን ኢኮሊ የሚቀጥሩት ሰራተኛ ምርታማነቱ በጣም ዝቅተኛ ነው። ስለዚህ ያንን ያጠፈዋል። ዝቅተኛ ደሞዝ በመክፈል የሚያገኙትን ትርፍ የማምረት አቅሙ ዝቅተኛ ከሆነ እሱ ያጣፈዋል። እና አዎ ምርታማነታችን በጣም ዝቅተኛ ነው በሁሉም ሴክተር። እና እሱ በጣም በከፍተኛ ደረጃ ማደግ አለበት። ምርታማነት መጨመር ምንም ለጥያቄ የሚቀርብ ጉዳይም ሊሆን አይችልም በሁሉም ሴክተሮች። እና ስለዚህ የህዝብ ቁጥር በአንድ በኩል ያድጋል፣ ምርታማነታችን በዛውን መጠን የሚጨምር አይደለም። ይሄ ያው ቅድም እንዳልኩት መሟላት ካለባቸው ቅድመ ሁኔታዎች ውስጥ ሚስ እያደረግን ነው ማለት ነው፣ ደግሞ እያሳካን አይደለም ማለት ነው። የህዝብ ቁጥርን ወይም ደግሞ ስነ ህዝብን በተመለከተ ማን ነው ሀሳቡ ማንሳት ያለበት ማለት ነው? እንደዚህ ከስነ ህዝብ ፖሊሲ ካወጣንም የህዝብ ቆጠራ መጨረሻ 2000 ላይ መሰለኝ ቆጠራ የነበረው እና ከዛ በኋላም ቆጠራም አልተካሄደም። ግን በዚህም ያህል ጊዜ ሁሉ የስነ ህዝብ ፖሊሲ ነበረን። መጀመሪያ አካባቢ ደግሞ የተሻለ መንቀሳቀስ ነበረ መንግስት ላይም ይባላል። ከዛ በኋላ ግን እየተቀዛቀዘ ቅድም እንዳልነው የፖለቲካ ጎኑ የህዝብ ቁጥሩም እያዘነበለ ሲመጣ እንደውም ወደ መረሳት የሄደ ሀሳብ ነው ስነ ህዝብ የሚባለው። ከኢኮኖሚም ከማህበራዊ ጉዳይ ተገሎ ብቻ ሌላ ፖለቲካዊ ጉዳዮች ላይ ነው ያተኮር ነው የሚል ነገር አለ እና ማን ነው ማንሳት የነበረበት ይህን ሀሳብ ቢኖል? ይሄ አይ ቲንክ ብዙ ሁላችንም ይመስለኛል ይህንን ያው የፖለቲካ መሪዎቻችን ማንሳት አለባቸው። ምክንያቱም ይህን እንትን ዝም ብሎ ፖስፖን አድርጎ ሊቀጥል የሚችል ነገር አይደለም። የአካዳሚክ ኢንስቲትዩሽንስ ተመራማሪዎች ማንሳት አለባቸው፣ መከራከር አለባቸው። ሌሎቹም ተዋናዮች የግድ ይህን ነገር ማንሳት ያለባቸው ይመስለኛል። ፕራይመሪሊ ግን በዚህ ላይ የሚሰሩ ዲሞግራፈሮች የመጀመሪያው እንትኖች ናቸው። ኢኮኖሚስቶች የመጀመሪያው የሚመለከታቸው ባለሙያዎች ይመስሉኛል። ስለዚህ እኔ አንድ ሰው ላይ ወይም አንድ ድርጅት ላይ ወይም አንድ ተቋም ላይ ማስቀመጥ የሚቻል አይመስለኝም። የህዝብ እድገት ኢሹ የጤና ኢሹ ነው፣ የትምህርት ኢሹ ነው፣ የመልካም አስተዳደር ኢሹ ነው፣ የልማት ኢሹ ነው። ስለዚህ ሁሉም ተዋናይ ነው በዚህ ላይ መሆን ያለበት።
ነገር ግን ይሄንን ለማድረግ እንዳልኩት ኦፕን ማይንድ ይሄ አለ አይደለም ከ you know የተጫነና አስተሳሰብ ተተን you know በንጹህ ወረቀት ላይ መጀመር ያለብን ይመስለኛል። እዛ ላይ አይ ቲንክ ሁሉም ኃላፊነት ያለበት ይመስለኛል። ሁሉም ይመለከታል ብዬ ነው የማስበው። ጤና ሚኒስቴር ይመለከታል፣ ትምህርት ሚኒስቴር ይመለከታል፣ ግብርና ሚኒስቴር ይመለከታል፣ ገንዘብ ሚኒስቴር ይመለከታል። የማይመለከተው ነገር እኔ ሊኖር አይችልም። ምክንያቱም የኢኮኖሚ እድገት ከህዝብ ጋር ካልተጣጣመ ምንም አመን ከህዝብ ጋር አብሮ ካልሄደ ህዝብን ለማገልገል ካልሆነ ኢኮኖሚ እድገት ትርጉም የለውም። ስለዚህ የማህበራዊ ጉዳይ ሚኒስቴር በይው፣ ጤና ሚኒስቴር በይው፣ ግብርና ሚኒስቴር በይው፣ አሜን ሁሉም ይመለከተዋል። የውሃ ሚኒስቴር የማይመለከተው ነገር የማይመለከተው ተቋም አለ ብዬ አልገምትም። ስለዚህ የሁላችንም ኃላፊነት ነው ብሎ መሰል ብዬ ነው የምወስደው። ይህን ጥያቄ ያነሳሁት ለምንድነው ብዙ ጊዜ ስለ ሀሳቡ ላይ ውይይቶች ስለማይካሄዱ እኔም ለሀሳቡ ለስራ ብዬ ሳይ ግን በጣም ብዙ ጉዳቶች አሉት የሚል ወይም ደግሞ ቅድም እንዳልነው በአግባቡ ካልተያዘ የሚያደርሰው የሚችለውን አሁን ደግሞ እየበዛም ያለውን የስራ አጥ ቁጥርም የህዝብ ቁጥርም ብዛቱን አሁን ከምናገኘው ከምግቡ ከምኑም አቅርቦት ከትምህርቱም አቅርቦት ጋር ከመጠጥ ውሃም ጋር ምንም አያይዤ ሳየው በዚህ መጠን ሰፊ ችግር ያለበት ጉዳይ ሆኖ ግን ለምንድነው እንደዚህ የማይነሳው የሚል ነገር አስነሳ። ቅድም እንዳልኩት ነው እኔ አይ ቲንክ የፖለቲካው እንትን ብዙ ጥላ ያጠላበት ይመስለኛል። ስለዚህ ለብዙ ለክርክር ለውይይት አይ ቲንክ ክፍት አልነበረም። አሁን ግን አንዳንድ እንቅስቃሴዎች አሉ። አንዳንድ መንግስታዊ ያልሆኑ ድርጅቶችም በዚህ ላይ የሚሰሩ እንዳሉ አውቃለሁ። ግን እነሱ ብዙ ጊዜ በበጎ አይታዩም። ስለዚህ በጥንቃቄ ነው የሚይዙት እንዲህ አይነት ኢሹ አም ሹር ሰምተሽ ይሆናል። አንዳንድ ቦታዎች ላይ የፈርቲሊቲ መቀነስ በጣም ትልቅ የፖለቲካ ኢሹ እንደሆነ እናውቃለን ኢትዮጵያ ውስጥ እና ስለዚህ በጣም ሴንስቲቭ ነው። በጣም የፖለቲካው ጫና ከፍተኛ ተጽዕኖ ያደርግበት ይመስለኛል። አሁን አንዳንድ ጅምሮች አሉ። ኢትዮጵያን አካዳሚ ኦፍ ሳይንስ ለምሳሌ የተወሰኑ ነገሮች እየሰራ ነው። አንዳንድ ነገሮችን ለማየት እየሞከሩ ነው። በዚህ ደረጃ ከዚህ ከዲሞግራፊ ዲቪዥን ጋር ምናምን የተያዙ አንዳንድ ጥናቶችን ለማጥናት እየሞከሩ እንደሆነ አውቃለሁ። የማውቃቸው አንዳንድ ዲሞግራፈሮች በራሳቸው ሲጮሁ እንደነበረም አውቃለሁ። ሲያነሱም ይሄ ኢሹ መዘጋት የለበትም እንደዚህ መተው የለብንም የሚሉ አሉ። በኢንቫይሮንመንት ላይ የሚሰሩም አንዳንድ ድርጅቶች ይህንን ኢሹ እያነሱ እንደሆነ አውቃለሁ። ስለዚህ ከብዙ አንጻር አንግል ይህን ነገር ዝም ብለን ልናቆየው የምንችለው አስተሳሰብ ሊሆን አይችልም በእኔ ግምት። አመሰግናለሁ። እኔ ከሞላ ጎደል ያስኳቸውን ሀሳቦች ጨርሻለሁ። እንደው ያላነሳሁት አንተ በሙያውም በስራ ልምድ የምታውቀው ሀሳብ መነሳት አለበት የምትለው የስነ ህዝብ በተለይ ደግሞ ኢኮኖሚው ላይ ስለሆነ ተመርኩዘን እያወራን ያለ ነው። ከእሱ ጋር ያለውን ሀሳብ አንስተን እንጨርስ እንችላለን። ብዙ ነገር አንስተነዋል፣ ግን ያው እኔ እንዳይመስለኝ አይ ቲንክ መነሻ የሚሆነው የስነ ህዝብ ፖሊሲው መከለስ አለበት። አይ ቲንክ በዛ ላይ የተወሰኑ እንቅስቃሴዎች እንዳሉ ሰምቻለሁ። እሱ ላይ አይ ቲንክ የመጀመሪያው ስራችን እሱ መሆን ያለበት ይመስለኛል። እሱን አንድ ዳር አድርሶ አይ ቲንክ በዛ ላይ ተመስርቶ ውይይቶች ማካሄድ ይቻላል የሚል ግምት አለ። ስለዚህ የሚመለከታቸው አካላት የዚህ የስነ ህዝብ ፖሊሲው ላይ አይ ቲንክ በአፋጣኝ አንድ አቅጣጫ ያስቀምጣሉ ብዬ ገምታለሁ እና ያንን ማድረግ አይ ቲንክ ለውይይትም ለምንም በር ይከፍታል ብዬ ገምታለሁ እና ያው ነው ማለት የምችለው። አመሰግናለሁ። ከዶክተር አሰፋ አድማሱ ጋር የነበረኝ ቆይታ ይህን ይመስል ነበረ። አንድ ነገር እንዳገኛችሁበት ተስፋ አደርጋለሁ። እኔ ፍቅርተ ተመስገን አብሬያችሁ ነበርኩኝ። በሚቀጥለው ሳምንት በሌላ ዝግጅት እስከምንገናኝ ከቀሪ ሰዓት ፕሮግራሞች ጋር መልካም ጊዜ እንዲውላችሁ እመኛለሁ። እስከ ሳምንት ሰላም ቆዩ።